ይህ ታማኝ ዜና ነው በቀድሚያ ማርስተ ዜናዎቹን እናሰማችሁ አማራ ክልል በጣም አደገኛ ሁኔታ ውስጥ ነው ሲሉ አቶ አርጋ ከበደ ተናገሩ አማራ ክልል በጣም አደገኛ ሁኔታ ውስጥ ነው ያለው እየደረሰ ያለው ውድመትና ግድያም ከትምህርት መቋረጡ አይበልጥም ሲሉም አነጋጋሪ ንግግር አድርገዋል ይሄ ደግሞ መዘዙ ዛሬ ከምናወድመው መንገድ ዛሬ ከሚፈርሰው ቤት ዛሬ ከሚፈርሰው ከሚወድመው የሰው ሰብአዊ ጉዳት በላይ ነው መዘዙ ርዕሰ መስተዳደሩ አንዳንድ ባለ ሀብቶች አይታወቀብንም ብለው የፋኖ እየደገፉ ነው ሲሉም ከሰዋል አቶ አረጋ ከበደ ከጎንደር ነዋሪዎች ጋር ውይይት ያደረጉ ሲሆን ነዋሪዎቹ ይህንን ክልል ከሞት ድነው እናንተ አመራሮች ተጠያቂ ናችሁ ብለው በጥያቄ አፋጠጧቸው ሲሆን ቆሜ እለምናለሁ ቆሜ እማጸናለሁ እባካችሁ ስለ ፍጣሪ እባካችሁ መቀበሪያ እናግኝ እባካችሁ የተዘጉ ትምህርት ቤቶች ይከፈቱ ባካችሁ ስፈሳችን አንበላላ ማንም ጠላት የለምና እዚህ ያላችሁ በዚህ በዘመን የተመረጣችሁ ከታች ከቀበሌ እስከ ላይ ያላችሁትም አመራሮች ትጠየቃላችሁ አቶ አረጋ ከበደ ለቀረበላቸው ጥያቄዎችም አነጋጋሪ መልስ ሰጣዋል ይበን እንዳለ በአማራ ክልል የሚደረገው ጦርነትና የሚፈጸሙት የድሩን ጥቃቶች ዛሬም ተጠናክሮ የቀጠሉ ሲሆን ዛሬም አንድ የክልሉ ከፍተኛ አመራር መገደሉ ታውቋል ለስብሰባ ሲሄዱ የነበሩ የብልጽግና አመራሮች በተፈጸመባቸው የደፈጣ ጥቃትም ጉዳት ደርሶባቸዋል የፋኖ ኃይሎች ወደ ከተማው ገብተው በመንግስት ኃይሎች ካምፕ ላይ በፈጸሙት ጥቃት ከባድ ጉዳት የደረሰ ሲሆን የፋኖ ኃይሎች አንድ ኮሎኔል እና 35 የሚደርሱ ወታደሮች ማርከው ቃለ መጠይቅ እንዳደረጉላቸው ገልጸዋል የብልጽግና አመራሮችና ጀነራሎችም ሊያደርጉት የነበረው ስብሰባ በፋኖ ኃይሎች የተኩስ ሩምታ ተከፍቶባቸው ያልጠበቁት ገጥሟቸዋል ይህ በእንዲህ እንዳለ በክልሉ መዲና ባህር ዳር የመንግስት ኃይሎች በነዋሪዎች ላይ የፈጸሙት ስላለው አስደንጋጭ ድርጊት አስመልክቶ ነዋሪዎች ቁጣቸውን አሰምተዋል ዝርዝሩን ይዘናል በአማራ ህዝብ ላይ ግፍ የሚገኘውን ግፍና ሰቆቃ የሚያወግዙ ታላላቅ ሰላማዊ ሰልፎች በተለያዩ የዓለም ሀገራት እየተካሄዱ ይገኛል በርካታ ቁጥር ያላቸው ዲያስፖራዎችም የተለያዩ መፈክሮችን ይዘው በአማራ ክልል እየተደረገ ያለውን ጦርነትና በነጹዋ ላይ የሚፈጸመውን የድሮን ጥቃቶች በመቃወም ድምፃቸውን አሰምተዋል ለዓለም አቀፍ ተቋማትና ለአሜሪካ መንግስትም ጥሪ አቅርበዋል ይህም የብልጽግናውን አገዛዝ ከወዲሁ ድንጋጤ ውስጥ ከቶታል ተብሏል ትሰሙታላችሁ ለኢትዮጵያውያን ገነት እየፈጠርኩላችሁ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ ይህንን በረሃ ገነት ማድረግ ተችሏል በረሃውን ወደ ገነት ቀይረኗል ያሉት ጠቅላይ ሚኒስቴሩ ማንም የሚያስቆመን ኃይል የለም ሲሉም ዝተዋል በተደጋጋሚ እንዳልኩት ሊያቆመን ሊገታን የሚችል ኃይል የለም ጠቅላይ ሚኒስቴሩ ለህዝቡም አነጋጋሪ ጥሪ አቅርበዋል ትሰሙታላችሁ ከሰሞኑ ወደ ኢትዮጵያ ተደጋጋሚ ስውር በረራ ያደረጉት አውሮፕላኖች እያነጋገሩ ነው አውሮፕላኖቹ የጦር መሳሪያዎችን በማመላለስ እንዲሁም የሲአይኤ ኃላፊዎች የሚጠቀሙባቸው እንደሆኑ መረጃዎች አመላክተዋል አውሮፕላኖቹ የራዳር ስማቸውን በማጥፋትም ወደ አዲስ አበባ ሲመጡ እንደነበር ታውቋል ዝርዝሩን ይዘናል የኢትዮጵያ ጦር በቀጣይ አውራት ከሶማሊያ ተጠራርጎ እንደሚወጣ ተገለጸ በሶማሊያ አትሚስን ይተካል በተባለው አዲስ ሎክ ላይ የማተሳተፈው ብቸኛው ሀገር ኢትዮጵያ እንደሆነችም የሶማሊያው መከላከያ ሚኒስትር ተናግረዋል ይህ በእንዲህ እንዳለ የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ከጁባ ያልጠበቁትን አስደንጋጭ ዜና ሰምተዋል ሰላም ውድና የተከበራችሁ ሄታማይ ሚዲያ ተከታታዮች ህዳር 2 2017 ዓ.ም በለቱ የተሰማው መረጃዎች መረጃዎችን ይዘን ቀርበናል እስከ ፍጻሜው አብራችሁን ቆዩ ቪዲዮ ላይክ እና ሼር ቻናሉ ሰብስክራይብ እና ጆይን በማድረግ በተሰቢውን እያልን ወደ መረጃው አለፍን በመጀመሪያ አማራ ክልል በጣም አደገኛ ሁኔታ ውስጥ ነው ሲሉ አቶ አረጋ ከበደ አነጋጋሪ ንግግር አደረጉ በአማራ ክልል በተለያዩ አካባቢዎች የብልጽግና ከፍተኛ መራሮች ና ጀነራሎች ከሃይማኖት አባቶች ከባለሀብቶች ሀብቶች እንዲሁም ከተጽዕኖ ፈጣሪ ግለሰቦች ጋር የሚያደርጓቸው ውይይቶች ዛሬም ቀጥለዋል አቶ አረጋ ከበደን በጎንደር ከተማ ተገኝተው ከጎንደር ነዋሪዎች ጋር ውይይት ያደረጉ ሲሆን ከተሳታፊዎች ጥያቄ ቀርቦላቸው ምን ላይ ሰጥተዋል በመድረኩ ላይ አንድ ተሰብሳቢ ከተቀመጡበት ተነስተው እባካችሁ ማጸናቸው አለው ሰላም እንዲመጣ ይቻላችሁትን ትንሰሩ ትምህርት ቤቶች ይከፈቱ በአማራ ክልል ተማሪ ወላጆች ስም ሁላችንም ተረባርበን ልጆቻችን ወደ ትምህርታቸው የሚመለሱበትን መንገድ እንፈልግ ሰላም እንዲመጣ ለምንአለው ብለዋል ቁሜ ማጸናለሁ ቁሜ አለቅሳለሁ እምባይ በውስጥ ነው የሚሆነው እባካችሁ ስለ ፍጣሪ እባካችሁ መቀበር አግኝ እባካችሁ የተዘጉ ትምህርት ቤቶች ይከፈቱ አባካችሁ ፍስፈሳችን አንበላላ ማንም ጠላት የለምና አክለውም አመራሮች ከተጠያቂነት አታመልጡም ሁላችሁም ትጠየቃላችሁ እርስ በርሳችን አንበላላ ማንም ጠላት የለንም እባካችሁ ይህንን ክልል ከሞትና ድነው አመራሮችም ሆን የሚታገሉት ኃይሎች ልብ ይስጣችሁ ሲሉ በክልሉ ርዕሰ መስተዳድር ፊት ጠይቀዋል እዚህ ያላችሁ በዚህ ዘመን የተመረጣችሁ ከታች ከቀበሌ እስከ ላይ ያላችሁትም አመራሮች ትጠየቃላችሁ ሁላችሁም ከመጠየቅ አትወጡምና እባካችሁ ይህንን ክልል ከሞት እናድነው ለአመራሮቻችንም ሆነ ለሚታገሉት ልብ አቶ አረጋ ከበደ በሰጡት ምላሽም አማራ ክልል በጣም አደገኛ ሁኔታ ውስጥ ነው ያለው ያሉ ሲሆን ትምህርትን አስመልክቶ ባደረጉት ንግግር አምስት ሚሊዮን የሚጠጉ ተማሪዎች በክልሉ በሚደረገው ጦርነት ከትምህርት ገበታቸው ውጪ መሆናቸውን አምነዋል ይሄ የሚያመጣው መዘዝም ዛሬ ከምናወድመው መንገድ ከምናፈርሰው ቤት እናም ከሚደርሰው ሰብዊ ጉዳት በላይ ነው ሲሉ አነጋጋሪ ንግግር አድርገዋል በዚህ ዓመት ሰባት ሚሊዮን ተማሪ ትምህርት ቤት መግባት ነበረበት በአማራ ክልል እስካሁን ድረስ የገባው ሁለት ነጥብ ሚሊዮን ሌሎ አልገባም አማራ ክልል በጣም አደገኛ ሁኔታ ውስጥ ነው ያለው ይሄ ደግሞ መዘዙ ዛሬ ከምናወድመው መንገድ ዛሬ ከሚፈርሰው ቤት ዛሬ ከሚፈርሰው ከሚወድመው የሰው ሰባይ ጉዳት በላይ ነው መዘዙ የትውልድ ክፍተትን የሚፈጥር ነው ሆኖም እሳቸው አመራር የሆኑበት የብልጽግና አገዛዝ በሚፈጽማቸው የድሮን ጥቃቶች በክልሉ ትምህርት ቤቶችና ጤና ተቋማት እየወደሙ ሰላማዊ ዜጎችና ህጻናት እየተገደሉ ባሉበት ሰዓት ትምህርት ቤቶች መከፈት አለባቸው ትምህርት ቤቶች የፖለቲካ መጠቀሚያ መሆን የለባቸውም ሲሉ መናገራቸው ያልተጠበቀ ሆኗል ከቀናቶች በፊት ብቻም በክልሉ ሰሜን ጎጃም ዞን ደቡብ አቸፈር ወረዳ በአንደኛ ደረጃ ትምህርት ቤትና ጤና ጣቢያ ላይ በተፈጸመ ተደጋጋሚ የድሮን ጥቃት ህጻናትና ነብሰጡር ሴቶችን ጨምሮ በርካታ ሰላማዊ ሰዎች መገደላቸው ይታወሳል ነዋሪዎቹም በጥቃቱ ከልጅ አዋቂ ያለቀበት ነው ሰው በሰው ላይ እንደዚህ አይነት ጭካኔ ሲፈጽም አይተናናቅም ብለው በምሬት ገልጸው ነበር አቶ አረጋ በንግግራቸው በርካታ ነዋሪዎች ከተሞችን ለቀው እየወጡ ነው ያሉ ሲሆን እነዚህ መመለስ አለባቸው በሰላሙ ጊዜ አብረው እየኖሩ በችግር ጊዜ ደግሞ ጠለዋት የሚውዱበት መሆን የለባቸውም ብላዋል። ወንድሞቻችን ከከተሞች ከባህር ዳር ከጎንደር በተለይ ከሁለቱ ከተሞች በጸጥታው ችግር ምክንያት አካባቢያቸውን ለቀው የወጡ ወንድሞቻችን አሉ በተለይ የንግዱ ማህበረሰብ አባላት አሉ መልስ እንመልስ ይመለሱ እንደውም አንዳንዶች ተወቅሰውም ጭምር ነው መመለስ ያለባቸው በእርግጥ ይገባናል እነሱን ሀብታቸውን ንብረታቸውን ታርጌት ተደርጎባቸው እንደሆነ እናውቃለን እንገነዘባለን አንዳንዶች በሹልክታ የሚረዱ ቢኖርም ማለት ነው አይታወቅብንም ብለው አንዳንዱ የተገደው አንዳንዱ ይፈቅደው ሆኖም በክልሉ በሚገኙ ከተሞች በርካታ ባለሀብቶችና ሰላማዊ ዜጎች ፋኖን ትደግፋላችሁ በሚል እየታፈሱና በጅምላ እየታሰሩ እስር ቤቶችን ሞልተው በማጎራ ካምፖች ጭምር እየታሰሩ እንዲሁም በከተማ ውስጥ ያሉ ነዋሪዎች በቤታቸው እያሉ በመንግስት ኃይሎች እየተዘረፉና ታግተው በሚሊዮን ብሮች እየተጠየቁ ባሉበት ሰዓት አቶ አረጋ ከበደ ከተሞችን ለቀው የወጡ ነዋሪዎች ተመለሱ ሲሉ መናገራቸው በርካቶችን አስገርሟል በአማራ ክልል ባለፈው አንድ ወር ብቻ በሺዎች የሚቆጠሩ ነዋሪዎች በዘፈቀደ ስር ታፍሰውና ታስረው በተለያዩ ከተሞች በሚገኙ ጊዜያዊ የስር ካምፖች ውስጥ እንደሚገኙ አለም አቀፍ የሰብዊ መብት ተሟጋቹ አምነስቲ ኢንተርናሽናል ከቀና በፊት ማስታወቁ ይታወሳል አቶ አርጋ ከበደ አንድ ባለሀብቶች ባላብቶች አይታወቀብንም ብለው የፋኖይሎችን እየደገፉ ነው ሲሉ ከሰሱ ሲሆን በየትኛው አካል ግልጽ እንደሆነ ባይናገሩም ባላብቶች ምክንያት ኢላማ ውስጥ እንደገቡ ሲናገሩ ተደምጠዋል። በአማራ ክልል የሚደረገው ጦርነትና የሚፈጸሙት የድሮን ጥቃቶች ዛሬም ተጠናክረው ቀጥለዋል በትላንትና ሁለት ውጊያ ሲደረግባቸው ከነበሩ አካባቢዎች መካከል መስራቅ ጎጃም አንዱ ሲሆን በሁለት ቦታዎች ላይ ከባድ ውጊያዎች ተደርገዋል በተለይ በባሶሊበን በጁቤ ከተማ የፋኖ ኃይሎች ወደ ከተማው ገብተው በመንግስት ኃይሎች ካምፕ ላይ ድንገተኛ ጥቃት የፈጸሙ ሲሆን ከጠዋት ጀምሮ ሲደረግ በነበረው ውጊያ ቢያንስ 50 የሚደርሱ የመንግስት ኃይሎች ሙትና ቁስለኛ እንደሆኑ ተነግሯል ከውጊያው በኋላ የሚፋኑ ኃይሎች በርካታ የነፍሰ ከፍና የቡድን መሳሪያዎች ከነተተኳሾቻቸው በእጃቸው እንደገባ ገልጸዋል በተመሳሳይ በዚሁ ምስራቅ ጎጃም ነማይ ወረዳ ለሶስት ቀን ሲካሄድ የነበረው ውጊያ ዛሬም የቀጠለ ሲሆን ጥቅምት 30 በነበረው ውጊያ ከ15 በላይ የሚሊሻና አርማ ብተና አባላት ሙትና ቁስለኛ እንደሆኑ ተነግሯል በትላንትና ሁለት በነበረው ከባድ ውጊያ ደግሞ ከ 0 በላይ የመንግስት ኃይሎች ሙትና ቁስለኛ ሆነዋል ተብሏል በዚሁ ምስራቅ ጎጃም በደጀን ወረዳ የብልጽግና አመራሮችና ጀነራሎች ከአካባቢው ካድሮች ና ተጽዕኖ ፈጣሪ ሰዎች ጋር ስብሰባ እያደረጉ በነበሩበት ሰዓት በአካባቢው የሚንቀሳቀሱ የፋና ኃይሎች የተኩስ ሩምታ መክፈታቸው ስብሰባው መበተኑን የአካባቢው የመረጃ ምንጮች ገልጸዋል በምዕራብ ጎንደር መተማ አምስተኛ ቀኑን የያዘው ውጊያ ዛሬም የቀጠለ ሲሆን በአካባቢው በሚካሄደው ውጊያ የተቆረጡ የመንግስት ኃይሎች በመኖራቸው ይህንን ከበቦ ውስጥ ያለውን ኃይል ከሁለት አቅጣጫዎች ሽፋን በመስጠትና ለማስወጣት በሚደረገው እንቅስቃሴ ውጊያው ዛሬም መቀጠሉን የአካባቢው የመረጃ ምንጮች ገልጸዋል በአካባቢው ከለቀና በፊት በነበረ ውጊያ አንድ ኮለኔል ና 35 የሚደርሱ ወታደሮች በፋኖች እንደተያዙ የተገለጸ ሲሆን የፋኖ ኃይሎች ኮለኔሉን ቃለመጠይቅ እንዳደረጉለት የፋኖ ተወካዮች ገልጸዋል በተመሳሳይ በአርማጮ ደብላ ተብሎ በሚጠራው አካባቢ ዛሬ ጠዋቱን ጀምሮ ከባድ ውጊያ እየተደረገ ሲሆን ስለ ጉዳት ዝርዝር መረጃዎችን ማግኘት አልተቻለም የሱዳን ድንበር አካባቢዎች በፋኖ ኃይሎች መያዛቸውን ተከትሎ መንግስት አካባቢዎችን መልሶ ለመቆጣጠር በርካታ ሜካናይዝድ ኃይሉን እንዲሁም በትግራይ የነበሩ በርካታ ወታደሮችን ወደ አካባቢው በማንቀሳቀስ ላለፉት 15 ቀናት በ17 ግንባሮች ውጊያ ቢከፍትም እስካሁን ድረስ ተጨባጭ ውጤት ሊያመጣ አልቻለም የተባለ ሲሆን በዛሬ ሁለትም በአካባቢው የድሮን ቅኝቶችን እያደረገ እንደሆነ የአካባቢው የመረጃ ምንጮች ገልጸዋል በደቡብ ጎንደር ከአዲስ ዘመን ወደ ብናት በሚወስደው ጓዳ ተብሎ በሚጠራው ቦታ ላይ በትላንትና ሁለት ከባድ ውጊያ ሲደረግ የዋለ ሲሆን በርካታ አምቡላንሶች የቆሰሉ ወታደሮችን ጭነው ወደ አዲስ ዘመን ሲመላለሱ መመልከታቸውን የአካባቢው ነዋሪዎች ገልጸዋል በተመሳሳይ በዚሁ ደቡ ጎንደር በደብረ ታቦር ማህደረ ማርያም ተብሎ በሚጠራው ቦታ በትላንትና ሁለት ከባድ ውጊያ ሲደረግ እንደዋለም ነዋሪዎቹ አክለው ገልጸዋል በራያ ቆቦ ተኩለሽ ተብሎ በሚጠራው አካባቢ በትላንትና ሁለት በተፈጸመ የደፈጣ ጥቃት ሰባት የሚሆኑ ወታደሮች ህይወታቸው ሲያልፍ አራቱ ደግሞ ሞቅሰላቸው ተነግሯል በተመሳሳይ ዶቢ በተባለ ቦታ ላይ ለስብሰባ ሲሄዱ የነበሩ የብጽግና አመራሮች በተፈጸመባቸው የደፈጣ ጥቃት ጉዳት እንደደረሰባቸው የተሰማ ሲሆን ምን አይነት ጉዳት እንደደረሰባቸው ግን እስካሁን አልተገለጸም እንዳለ በትላንትና ሁለት የከተማው ብልጽግና ጽፈት ቤት ኃላፊ ደርቤ በለጠ ሚኬሌ ሰለሞን በተባለ ሆቴል ውስጥ ቁርስ እየበሉ ሳለ በተከፈተባቸው ቶክስ ህይወታቸው ሲያልፍ አብሯቸው የነበሩት የቆቦ ከተማ አስተዳደር ኃላፊ ደግሞ እግራቸውን ተመተው ቆስለው በቆቦ ሆስፒታል ህክምና እየተደረገላቸው ይገኛል በነበረው ቶክስ ሌሎች ሶስት ሰዎች ላይ ጉዳት ደርሶ ሆስፒታል እንደሚገኙም የአካባቢው የመረጃ ምንጮች ገልጸዋል ባለፉ ስድስት ወራት የሸዋሮቢት ከንቲባን ጨምሮ ሶስት የብልጽግና ከፍተኛ አመራሮች በተፈጸመባቸው ጥቃት ይወታቸው አለፈ ሲሆን አሁን በቆቦ የብልጽግና ኃላፊው ግድያ በክልሉ የብልጽግና አመራሮች ላይ ከሚፈጸሙት ጥቃቶች መካከል አንዱ ነው ተብሏል ይህ እንዳለ በክልሉ መዲና ባህር ዳር የመንግስት ኃይሎች በየቤቱ እየዞሩ አፈሳና የጅምላ ስራት እየፈጸሙ እንደሆነ የአካባቢው ነዋሪዎች ገልጸዋል ከሰሞኑ በክልሉ የሚፈጸሙት አፈሳዎችና የጅምላ ስርዓቶች ተጠናክረው የቀጠሉ ሲሆን በጎንደር ከሰሞኑ በተፈጸመ አፈሳ በሺዎች የሚቆጠሩ ዜጎች በጅምላ ታስረው ነበር በትላንትና ሁለት በባህር ዳር የመንግስት ኃይሎች በየንግድ ቤቶች በመዝናኛ ስፍራዎችና በየቤቱ እየዞሩ በድንገት መታወቂያ ሲጠይቁ እንደነበር እንዲሁም ስልኮችን በማስወጣት ፍተሻ ሲያደርጉ ነበር ያሉት የአካባቢው ነዋሪዎች ከዚህ በኋላም አፍሰው ወዳልታወቀ ስፍራ ሲወስዷቸው እንደተመለከቱ ተናግረዋል በዚህም በትላንትና ሁለት በርካታ ወጣቶች ተፍሰው ወዳልታወቀ ስፍራ ተወስደው እንደታሰሩም ነዋሪዎቹ አክለው ገልጸዋል ይህ በእንዲህ እንዳለ በአማራ ህዝብ ላይ ተፈጸመ የሚገኘውን ግፍና ሰቆቃ ለዓለም አቀፉ ማህበረሰብ ለማሳወቅ በተለያዩ የዓለም ሀገራት ሰላማዊ ሰልፎች እየተካሄዱ ይገኛል ከሰሞኑ በውጭ ሀገራት የሚኖሩ ኢትዮጵያውያን በተለይም የአማራ ተወላጆች በአማራ ክልል እየተደረገ ያለው ጦርነት በመቃወም ድምፃቸውን እያሰሙ ይገኛል በትላንትና ሁለትም በበርካታ የአሜሪካ የአውሮፓ እንዲሁም በአፍሪካ በሚገኙ የተለያዩ ከተሞች ሰላማዊ ሰልፎች ተደርገዋል ከዚህ በፊት ዲያስፖራው ህዝብ ላይ የደረሰ ያለውን ግፍ በመቃወም ድምፃቸውን እንዲያሰሙ ተደጋጋሚ ጥሪ ሲቀርብ እንደነበር የሚታወስ ሲሆን አሁን ላይ የዲያስፖራ አባላትና አስተባባሪዎች ለዚህ ጥሪ ምላሽ እየሰጡ ነው ተብሏል በትላንትና ዕለት በእንግሊዝ ለንደን በርካታ ኢትዮጵያ ዲያስፖራዎች የተገኙበት የተቃውሞ ሰልፍ የተደረገ ሲሆን በሰልፉ ላይ ካሰሟቸው መፈክሮች መካከል በዋናነት በአማራ ብላይ የሚፈጸመው የዘር ማጥፋት ይቁም የሚል ሲሆን ለብልጽግና አገዛዝ ድሮንና ሌሎች መሳሪያዎችን በማቅረብ በንጹዋ ላይ ለሚፈጸመው ጭፍጨፋ ቀጥተኛ ተሳታፊ ናቸው በማለት በተለይም የተባበሩት አረብ ኤምሬቶችን ፕሬዚዳንት የሼክ መሐመድ ቢንዛይድስን በማሳት አውግዘዋል በሰልፉ ላይ ቢቢሲ አልጀዚራን ጨምሮ ትልልቅ ዓለም አቀፍ መገናኛ ብዙሃን ዝምታቸውን እንዲሰብሩ ጠይቀዋል ሚዲያዎቹ በአማራ ህዝብ ላይ የሚደርሰውን ግፍና ሰቆቃ እንዲሁም እየተደረገ ያለውን ጦርነት ትኩረት እንዲሰጡትም ጠይቀዋል እስካሁንም በዝምታቸው እንዳፈሩና ነውር እንደሆነም ገልጸዋል በተጨማሪም የተባበሩት መንግስታት እንዲሁም ለአሜሪካ መንግስትና ለሌሎች ዓለም አቀፍ ተቋማትን ስም እየጠሩ በአማራ ክልል ላይ የሚደረገውን ጦርነት እንዲያወግዙ ጥሪ አቅርበዋል በተመሳሳይ በአሜሪካ ዋሽንግተን ዲሲ በትላንትና ሁለት በርካታ ዲያስፖራዎች የተገኙበት ጠንካራ የተባለ ሰልፍ የተካሄደ ሲሆን በአማራ ህዝብ ላይ የደረሰ ያለውን ግፍና ሰቆቃ አውግዘው እንዲቆም ጠይቀዋል በተመሳሳይ በሚኒሶታም የተቃውሞ ሰልፍ መካሄዱ ታውቋል በጀርመን ፍራንክፈርትና ፈረንሳይ ፓሪስ በአማራ ክልል በቀጠለው ጦርነትና በንጹዋን ዜጎች ላይ የደረሰ ያለውን ግፍና ሰቆቃ በመቃወም የተቃውሞ ሰልፍ ተካሂዷል። በሰልፉ ላይም በንጹዋን አማራዎች ላይ የሚፈጸሙ የድሮን ጥቃት ይቁም የሚሉና ሌሎች መፈክሮችም ተሰምተዋል ተብሏል አለም አቀፉ ማህበረሰብም በንጹሃን ዜጎች ላይ የሚደርሰውን ግፍና ሰቆቃ እንዲያስቆሙ ጠይቀዋል እስካሁን በተፈጸሙ ጥቃቶች ህይወታቸው ላጡ ንጹዋን ዜጎችም የህሊና ጸሎት አድርገዋል በደቡብ አፍሪካም በርካታ ኢትዮጵያን የተገኙበት ሰልፍ የተካሄደ ሲሆን በአማራ ዝብ ላይ የሚደርሰውን ግፍና ሰቆቃ አውገዛዋል በቀጣይ ቀናቶችም በአሜሪካና አውሮፓ በበርካታ ከተሞች ሰላማዊ ሰልፎች እንደሚደረጉ የወጡ መረጃዎች ያሳያሉ ለኢትዮጵያውያን ገነት እየፈጠርኩላችሁ ነው ማንም የሚያስቆመን ያህል የለም ሲሉ ጠቅላይ ሚኒስቴር አብይ አህመድ ተናገሩ ጠቅላይ ሚኒስትሩ በትላንትና ሁለት በአፋር ክልል አዋሽ የሚገኘውን የቤኒና ሪዞርት የመረቁ ሲሆን በምርቃቱ ላይ ባደረጉት ንግግርም ለኢትዮጵያውያን ገነት እየፈጠርኩላቸው ነው በተባበሩት አረብ ኤምሬቶች ትብብር እንዲሁም በባህላቶች ድጋፍ ይኸው በረሃውን ወደ ገነት ቀይረኗል ሲሉ ተደምጠዋል ይህንን በረሃ ገነት ማድረግ ተችሏል ሆኖም በሀገሪቱ ህዝቡ በከፍተኛ የኑሮድነት ድነት እየተሰቃየና በየተራ በፈረቃ በሚደረጉ ጦርነቶች የመከራ ሲውሎችን ዛሬም ድረስ እያየ ይገኛል ከሳምንታ በፊት ግሎባል መልቲዳይሜንሽናል ፖቨርቲ ኢንዴክስ ከ120 ሚሊዮን ኢትዮጵያ ህዝብ ውስጥ 86 ሚሊዮን የሚሆነው ህዝብ በአስከፊ ድነት ውስጥ እንደሚገኝና በሚሊዮን የሚቆጠሩ ዜጎችም አስቸኳይ ድጋፍ እንደሚያስፈልጋቸው በ204 ባደረገው ጥናት ሪፖርት ላይ ገልጾ ነበር ሆኖም ፓርኮችን እንደ ትናንሽ የግርነት ሞዴሎች የሚቆጥሩ ጠቅላይ ሚኒስቴሩ ዛሬም በረሃውን ወደ ገነት ቀይረኗል ሲሉ ይደመጣሉ ጠቅላይ ሚኒስቴሩ በንግግራቸው ላይ ኢትዮጵያ እያንሰራራች ነው በሚቀጥሉት አስርት አመታት በአፍሪካ በርካታ ቀዳሚ ነገር ያላት ኢትዮጵያን ለልጆቻችን እናወርሳለን ጀምረን ያልጨረስነው ፕሮጀክት የለም ለህዝቡም ቃል የገባልነትን እያንዳንዱን ነገር እየፈጸምን ነው ህዝቡ ከጎናችን ይቁም ሲሉም ተደምጠዋል። ጀምረን ያልጨረስነው ቦታ የለም ተናግረን ያልፈጸምነው ፕሮጀክት የለም ልጆቻችን ለማኝ ያልሆኑባት ኢትዮጵያን እናስረክባቸዋለን ይህን ለማድረግ በተደጋጋሚ እንዳልኩት ሊያቆመን ሊገታን የሚችል ኃይል የለም አክለውም ከህልማችን የሚያቆመን አንዳቻ የሌለም ሲሉም ተናግረዋል ከሰሙኑ ወደ ኢትዮጵያ ስውር በረራ ያደረጉት አውሮፕላኖች እያነጋገሩ ነው አውሮፕላኖቹ የውጭ ሀገራት መስገባ ያላቸውና የጦር መሳሪያዎችን በማመላለስ እንዲሁም የሲአ ኃላፊዎች የሚጠቀሙባቸው እንደሆነ መረጃዎች አመላክተዋል ከነዚህ ማንደኛው በረራ ሩሲያ ስሪት በሆኑ ኢሉዥን አውሮፕላኖች ከተባበሩት አሬብ ኢምሬትስ ወደ አዲስ አበባ የተደረጉ ተደጋጋሚ በረራዎች ናቸው እነዚህ ኢሉሽን አይል 76 አውሮፕላኖች ወደ አዲስ አበባ ሲመጡ የራዳር ሰማቸውን በማጥፋት የተከናወኑ ሲሆን ወደ ኢምሬትስ ሲመለሱ ደግሞ ሌላ ስያሜ እንደተጠቀሙ ታውቋል አውሮፕላኖቹ ከኤምሬት ሲነሱ እንጂ የተመዘገቡት ኪርጊስታን መሆኑን የመሰረት ሚዲያ ምንጮች ጨምረው ገልጸዋል አውሮፕላኖቹ ብዙ ጊዜ የጦር መሳሪያ በማመላለስ ይታወቃሉ። ሌላኛው ሰውር በረራ ደግሞ ባሳለፍ ነው ማክሰኞ ሲሆን ፎኔክስ የተባለ የኪራ የግልጀት ከግሪክ ተነስቶ አዲስ አበባ ካረፈ ከ ደቂቃ በኋላ ተመልሶ ወደ መጣበት እንደሄደ ታውቋል። ይህን አውሮፕላን ዘውተር የሚከራዩት የአሜሪካው CIA ኃላፊዎች ሲሆኑ በማክሰኞ በረራ ማንን ይዞ እንደነበር ግን አልታወቀም። የCIA ሐላፊ ዊሊያም በርነስ በቅርቡ በኬንያና ሶማሊያ በመገኘት መሪዎችን ሲያናግሩ እንደነበር ይታወሳል። ባለስልጣኑ ምናልባት በዚህኛው የአዲስ አበባ በረራ አዲስ አበባ ተገኝተው የኢትዮጵያ መንግስት ባለስልጣናትን በስውር አግኝተው ተመልሰው ሊሆን እንደሚችል ግምት እንዳለ ተነግሯል በመጨረሻም የኢትዮጵያ ጦር በቀጣይ ወራት ከሶማሊያ ተጠራርጎ እንደሚወጣ ተገለጸ በሶማሊያ የአፍሪካ ህብረት የሽግግር ልውክን አትሚስን ተካል በተባለው አዲስ ልውክ ላይ የማተሳተፈው ብቸኛው ሀገር ኢትዮጵያ እንደሆነች የሶማሊያው መከላከያ ሚኒስትር ተናግረዋል ባለፈው አመት መጀመሪያ ላይ ራስ ገዟ ሶማሊላንድ እና ኢትዮጵያ የወደብ የመግባባት ስምምነት መፈራረማቸውን ተከትሎ ውጥረት ውስጥ የሚገኘው የአዲስ አበባ ሞቃዲሾ ዲፕሎማሲ ግንኙነት መሻሻል አልታየበትም ኢትዮጵያ ሉዋላዊነቴን ጥሳለች ስትል የምከሰው ሶማሊያ የመግባባት ስምምነቱ ተሰረዘ ኢትዮጵያ በአዲሱ ሉክ እንድትሳተፍ አልፈቅድም በሚለው አቋም አጽንታለች የሶማሊያው መከላከያ ሚኒስትር አብዱል ቃድር መሐመድ ኑር እስካሁን በአዲሱ የአፍሪካ ህብረት ተልእኮ ውስጥ የማተሳተፏ ብቸኛው ሀገር ኢትዮጵያ መሆኗን ማረጋገጥ እችላለሁ ብለዋል በአፍሪካ ህብረት ሰላም አስከባሪ አሚሶን በሚል ስያሜ ከ207 ጀምሮ ከበርካታ ሀገራት የተውጣጡ የአፍሪካ ህብረት ወታደሮች በሶማሊያ ሲንቀሳቀሱ ቆይተዋል ከመያዝ አንድ ቀን 202 ጀምሮ በሶማሊያ የአፍሪካ ህብረት ሽግግር ተልኮ አትሚስን በመቀየር እስካሁን የዘለቀው ልውክ በፈረንጆቹ አመት መጠናቀቂያ የስራው ጊዜ ያበቃል ሰራዊቶቹ ጥሩር የስራ ጊዜ የሚጠናቀቀውን አትሚስን የሚተካው በሶማሊያ የአፍሪካ ህብረት የድጋፍ ተልኮ በአትሚስር የነበሩትን 20 የሚጠጉ ወታደሮች ወደ 12000 ዝቅ እንደሚያደርግ ይጠበቃል ለ17 አመታት በሀገሪቱ የተሰማራው ልዑክ ከሶማሊያ መንግስት በመገልበጥ ሀገሪቱን ለማስተዳደር የሚፈልገውን በሽብርተኝነት የተፈረጀውን አልሸባብን በመዋጋት ከፍተኛ ሚና ተጫውቷል ጥራ እንደሰራውን የሚጀምረው አዲሱ ልዑክ እስከ 2008 በሚኖረው ቆይታ የጸጥታና ደህንነት ሥራውን በሂደት ለሶማሊያ መንግስት በማስረከብ ከሀገሪቱ ሙሉ በሙሉ ለቆ እንደሚወጣ ይጣበቃል የሶማሊያ መከላከያ ሚኒስትር የቀድሞ ዳይሬክተር ሶንከር ከአሜሪካ ድምጽ በነበራቸው ቆይታ ሞቃዲሾ ከብሔራዊ ጥጥሞቿና ከደህንነቷ ጋር በተያያዘ በሉክ ውስጥ የሚሳተፈውን ሀገር የመምረጥ ሙሉ አላት ብለዋል። ባለፈው ወር የኤርትራ ሶማሊያና ግብጽ መሪዎች በአስመራ የጸጥታ ትብብር ስምምነት መፈጸማቸው ይታወሳል ይህ በእንዲህ እንዳለ ጁባላንድ ከሞቃዲሾ ፌዴራል መንግስት ጋር ያላትን የሥራ ግንኙነት ማቋረጣን አስታውቃለች የአፍሪካ ህብረት ሰላም አስከባሪ ወደ ጁባላንድ በመግባት የካስማየን አየር መንገድን ለመቆጣጠር እንቅስቃሴ ማድረጉን ተከትሎ ጁባላንድ ሰራዊቷን በተጠቀቅ እንዲቆም አድርጋለች ጁባላንድ ከፌዴራል መንግስቱ ጋር ግንኙነቷን ያቋረጠችው ፕሬዚዳንት ሀሰን ሼክ መሐመድ በመላው ሶማሊያ የቀጥተኛ ምርጫ ስራ ተፈጻሚ እንዲሆን ያወጡትን ህግ ውድቅ በማድረግ ቀጥተኛ ያለሆነ ምርጫ ለማድረግ መወሰኗን ተከትሎ ነው የጁባላንድ አስተዳደር የአገሪቱ ጦር አልሸባብን ከጁባላንድ እንዳያጸዳ የፌዴራል መንግስቱ እንቅፋት ፈጥሯል በማለት ከሷል ያስገዙ አፖትላ ቀደም ሲል ከፌዴራል መንግስቱ ጋር ግንኙነቷ ማቋረጥ አይዘነጋም ክብራን ተመልካቾች ያዝናቸው መረጃዎች በዚህ አበቁ ቪዲዮ ላይክ እና ሼር ቻናሉን ሰብስክራይብ እና ጆይን በማድረግ ቤተሰቡን ይያልን ተሰናበትን